سلام ጤና ይስጥልን እንኳን ለአዲሱ ዘመን በሰላም አደረሳችሁ አደረሰን መልካም የአውዳመት ቆይታ ይሁንላችሁ እነሆ ቲጂ ሰከላ አሁን ጀምረናል ዛሬ ደግሞ የሰከላ ፕሮግራማችንን ለየት ባለ መልኩ ነው ወደ እናንተ ጋር የምናቀርብላችሁ ወደ አንድ ጥንዶች ቤት ነው እየሄድኩኝ ያለሁት እነዚህ ጥንዶች ሀገራቸውን የሚወዱ ለሀገር እየሰሩ ያሉ ትውልድን ያነጹ እየቀረጹ ያሉ ስለ ሀገራቸው አፈር ድሜ እየጋጡ ያሉ ጥንዶች ናቸው እነዚህ ጥንዶች እነማን ናቸው ምንድነው እያደረጉ ያሉት እናንተ የምታውቋቸው ናቸው እነማን እንደሆኑ ግን አሁን ልነግራችሁ አልፈለኩም እስቲ ዛሬ ቤታቸው ቆይታ አደርጋለሁ ቤታቸው ብቻ አይደለም ስቱዲዮም ወስዳችኋለሁ መጀመሪያ ግን ቤታቸው እገባና እኔ ያየሁትን እናንተም አብራ ያሳያችኋለሁ እነማን ናቸው ጥንዶቹ እንኳን አደረሳችሁ ስንገባ ምናቀ ይሆናል መልካም ቆይታ አበባዬ ባልዩ ይሆንና ሞሯን ዛሬ አፈልኳት ለዛሬ ሰው ለሁን አልፈልኳት በኋላ አገኛታለሁ እንግዲህ ሁላችሁ ልክ አይደለሁ አገሩንም ይወድ ወገኑንም ይወድ ለኢትዮጵያ ደፋ ቀና ያለ ተውልድ ታሪኩን እያወቀ ማንነቱን እየኮራበት እንግዲህ የሚያደርግ አባወራ ቤት ነው የምገኘው እኔ ደሞ ደሁን እናንተ እንደምትሉ ታቃሉን ዛሬ የሰከላ ቶክ ሾው የባል እንግዶች እነሱ ናቸው መልካም አዲስ አመት መልካም አዲስ አመት ኑ እንግዲህ ተመልካቾቼ የሰከላ ቶክ ሾው ቤተሰቦቼ ዛሬ የሚኪየን ቤት ለማዳሰስ ቸገራለሁ። ሙዚየም ልበለው ወይስ የፊልም ቤት ልበለው የፊልም ሴቲንግ ሁሉ ለማየት መጥቻለሁ። ገና ሲገባ ራሱ ይሆነ እኔ ሆሊውድ በሚኪኛት እንዴት ይገለጻል እስቲ? አሁን ሆሊውድ ብለው ምን ልበለው? ሚኪውድ? ለማዚውድ ወይ ደው የሆነታችሁ ሊሆነ ስም ቃጥ የሆነ ቆርጠን። አዎ በጣም ብዙ ሰው ነው ያለበት እዚህ ላይ። የብዙ ሰው ውጤት ነው ማለት ከብዙ ፕሮዳክሽን ዲዛይነርስ በጣም ሴት ድሬሰሮች አሉ ማለት ይሄንን ነገር ያሳመሩ ያስዋቡት ዲዛይን ያደረጉት አርክቴክቶች አሉ እንዳለ ማለት በጣም ያው ፊልም እንደምታውቁ ላንቺ ምን ይነገርሻል ፊልም የብዙ ሰው ነው እና የብዙ ሰው ነው በቃ የብዙ ሰው ነው የምታየው እያንዳንዱ ነገር የብዙ ሰው ነው ሰላም ልጅሽ ነው ሰላም ነው እሺ ሰላም በለኝ ያሬዱ ሃይ ፍቅራን ተበጻነቱ ቋቋ ሰላም በለ እንኳን ለዚህ ደረስክልኝ ያንተን ክርስትና እኮ የበላሽ ሰው ናት ክርስትናን ዶሮዬን ግጥም አድርጌ የበላው አባቴ እንኳን ለዚህ በቃልኝ አንተ ጉርምሷል ግን በጣም እስቲ አስጎብኝ አስጀምረኝ እስቲ ጎብኝ አብሮ ይጎብኛል ተመካቾቼ አዎ ከየት ጋር እንጀምር ይሄ መጀመሪያ መግቢያው ነው የቤቱ እና እንደዚህ ዞር ብላችሁ ካያችሁት በተለይ እናንተ ምን አይነት መግቢያ እንደሆነ ለማሳየት ይቻላል ዞር ብላ ሳይልኝ ዞር ብላ ሳይ በጣም የሚገርም ነው ይሁን እግዚአብሔርን ይሁን እዚህ ጋር አይቼ ዞር ስል ገባ በስቲ ይሁን እዚህ ጋር አይቼ ዞር ስል ማለት ነው እንዴ እዛ ጋር ይሁን አዎ ምን እንደዚህ ተፈጥሯዊ ነገር ታም ነው ሞዶ ቅዝቃዜው አዎ ሰበን ዳፍረጨ ይገላል ኦ ይሄ ሁሉ የፊልሙ አካል ነው ማለት ነው ይሄ ሞደርን ቤቱ ሞደርን አኗኗር የሚከተሉ በጣም አንድ ባለሀብትና አንድ ኮሚሽነር ቤት ነው ስለዚህ ሁለት አይነት እንትኖች አሉ በጣም ናቹራል የሆነ በተፈጥሯዊ የሆነ ስሜቱን የተበቀና ይሄ ደግሞ ሞደርን የሆኑ ዘመናዊ ለማለት አ ሚገርም ላይፍ ስታይል ነው ያላችሁ ቢሞቅህ እንኳን በጻያውን ይሄ ሙቀት ነው አይደለ? አዎ ግን እዚህ ጋር ቀዝቀዝ በጣም ይሄን ግን ሰው ማንንም ማድረግ የሚችልው ነው። የምር ነው ቀላል ነው። ወጥን በጣም ማለት ሰው ካሰበው ቤቱን በደንብ እንደዚህ አድርጎ ሊሰራ በጣም ቀላል ነው። ሚኪዬ አረ ዝናብ መጣብሽ። አረ ችግር የለውም በእናትህ። ይሄኛው የሴድ ከተማ ቤት ሲሆን ይሄ ደግሞ የዙማ መንደር ነው። አንዲ በደንብ ነው ኦፍ ኮርስ ምን ነው ብላ ተደፋኝ ምዝጋ አረ ተወጫለሽ አውቀ እግዚአብሔር ነው አው ቆይ ነይ አቻቻቻቻ ቆይ አንተ እናት ፍላት ላይ ቆመ ነው ይሄ እንዴት ናችሁ እትያስካሉ ኑ ቡና ጠጡ ወርቄ እንኳን አደረ
بتككل قول لي لكن تتأكد مباشرة ولا شو؟ من أنت ياك إله؟ إن ذي سفيلم ميسارو سويسي ما تكذش كأن تس كأن تسارق شو تكوس تكوس أنت وش ولا شو؟ ثمانية. ها؟ ثمانية. لا تسامت بче ما هو لانشي بس بче زاريك تلا أنا ولا شو؟ أنا هو بالله. نعم قديلا. قديلا. ما ده كان مشان. تمر كاتشوچو وچونا ايتنا لا ودما ودبيت لنغبان يونه دبابو راسو ياستاوقال يونه يا اتو كليبيت اندهونه ككلرو چمر نم ياستاوقو ياستاوقال يا اتو اوكني نغبانا ني وست يا مان يا اتو كني لكرني ادن اشي اندم ناراچو اتو كليوچ كاندرتن الفغ بتي كبرم مودرن سالون نو مندنو بتاع مودرن سالون لكالال سيمبل بتاع تكيت قاوش ما تشالوت نغروچو على الميتايونا لك كومفورتابل لك نو كلاسون دمو تلك يبيتون كلاس كف يميادرك نا هولو ابزانيو هولوم نغير يتسراو زين انا يم صوفا متيو نزي ازيون يتسرت النزي نغيرت كلهم نغير كلهم نغير زي نو سوينيا هودال تشالو سوينيا هودال تشالو واو ده سي متنات استي استي نكفته ناتي من من علت اتتاغ ارا ما كفته انت اي ها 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 يالبت انا يالبت يستوقال يا اي امكمل ايوه لا زاري اهو يقول لك ني ستوديو ني علوت እንግዲህ ባን ነው
قبت كقبت جرا هي ميت ميت عصير بلان ديت عندك قبت ترى ايه اندو ايثيوبيا است بنم ميگني انت اه يكبروا دنگايوچ است ايه اماتيست يبالال ايه مش هي قرطه بسد منو يقطربال ايه اه ايچنيو ايه امرالد يبالال امرالد يبالو ايه ايه نو ايكو يدزي قلم فلي منام اه بتام دو موست اكسبنسيف ايش قيوس قيو روبي روبي لنم گن انزي گن انزي گن اسو كاب اسو ما كمتا انت ليحال من هاي انت ايه اماتيستو هون بتام ود نو اندزي اه جرم انا بقولك بتام يميج بدم انفستر ارغو بدم بتام حاسبو كالكوليت تدرغو موطات يالبت نجر وتو بدم حاسبو بتندسرا يستوقع هون ايش لما نغني يمان صقور بيت نو يمان صقور بيت نو مازي يا قنج زوما مندر است يالا يا قنج صقور بيت نو هي يا زوما مندر است معناتنا اه يا زاويت يالا عندي صقور بيت نو عندي صقور بيت نو በጣም ትልልቅ አክተሮችን ምን መሰለሽ እናርገ ትልልቅ አክተሮች እንደ ተጋባዥ ሆኑና ይሰራሉ ኦ አንቱ ታቸውን ማለት ለማክበር ማለት ነው እንትን ቆንጆ ቆንጆ ካራክተሮች ስለሆኑ የሚመጡት በቃ ይመጣሉ እና ይሰሩና ይሄዱ ምን ይመጡና ብላ ፈጠጥከብኝ አንቺ ትመጫለሽ አማይቀር አማይቀር ነው አንቺ ሲሪየስሊ ማለት ወዳጆቻችንን ተመልካቾቼ ሚኪና ማአዚ ቤት የነበረኝን ቆይታ በዚሁ በገታም እኔ ግን ዝግጅቴን ገና አላበቃውም እነዚህን ጥንዶች ወደ ስቱዲዮ ጋብዛቸውና ስቱዲዮ ደግሞ ቆንጆ ቆይታ እናደርጋለን በያላችሁበት መልካም ቆይታ ይሁንላችሁ እንደዚህ ያሳመረችኝ ፊዮሪና ሽፎናት ጦር አህሎች አትንጻ አንደኛ ፎቅ ላይ ትገኛለች ሜካፕ ጸውሪን ደሞ እንደዚህ ያሳመረችኝ አፍሮ ስታይል ሜርሲ ፕላዛ ላይ አንደኛ ፎቅ ወይም ግራውንድ ላይ ትገኛለች በጣም ነው የማመሰግናችሁ በቀጥታ ተመልካቾቼ ወደ ስቱዲዮ ጋብዛችኋለሁ መልካም አዲስ አመት መልካም አውዳመት ይሁንላችሁ መጣ ስቱዲዮን እንገናኝ አበባዬ ሆይ